በባለፈው ስለ ጎጃሟ አርሴማ አርሴማ ነኝ የምትሏ ሴትዮዋ አንድ ዘገባ ሰርተናላችሁ ነበር። ሴትዮዋ እንግዲህ አርሴማ ነኝ ብላ ባለቤቷን ቅዱስ ገብርኤል ነው ብላ ይሄ ባለቤቷ ማለት ነው ማጥመቅ እንደዚሁም የተለያዩ ነገሮች ታደርግ ነበር በደንበጫ በሚባል ሀገር ጎጃም ውስጥ። ከዛ ብረሰቡ ተረባርቦ ይዟት ወደ ጸበል ከቷት ነበር። ግን ከቅርብ ጊዜ በኋላ ደግሞ የሰማነው ሌላ ጥብቅ የሆነ መረጃ አለ። ምንድነው? ከጌታና አስማር የፌስቡክ ገጽ የተገኘ ነው። ምንድነው የሚለው መረጃው? አርሴማ ነኝ ባይዋ ሴትዮ ከጠበል ቦታ ወጣ ወደ ቀድሞ የጥፋት ስራዋ ተመልሳለች ይላል። ከጠበል ቦታ በቀድሞ ስራዋ ተጸጽቻለሁ ወደ ቀድሞ ስራ ያልመለስም በማለት ብትወጣም ወደ ቤት እንደተመለሰች ገዳሙ ገብቼ የበለጠ ተቀብቻለሁ በማለት የማታለል ተግባሯን ቀጥላለች ይላል። ልጆቿም ሌላ ጠበል እንውሰዳት ብለው ቢያውጧትም ወደ ቀድሞ የማታለል ስራዋ እንድትመለስ ተባባሪ ሆነዋል ይላል። የአካባቢው ህዝብ ክርስቲያን ትግስቱ የተሟጠጠ ይመስላል። ከቦታው የምንሰማው ነገር ደስ አይልም። የከፋ እርምጃም እንዳይወሰድ ያሰጋል። ከዚህ ይህ ከመሆኑ በፊት የህግ አካላት መፍትሄ ቢፈልጉ ይሻላል ይላል። ስለመረጃውን አቶ ጌታና አስማረን እያመሰገንን እንግዲህ የጎጃሟ እህተ ማርያም ተመልሳ ወደ ቅጥፈት ስራዋ ገብታለች። በጣም የሚገርምና አስደናቂ የሆነ ጊዜ ላይ ደርሰናል ማለት ነው። ይህ እንዲህ እንዳለ ሌላ ደግሞ በጣም ያስገራሚ የሆነ የተሰማ ዜና ምንድን ነው? በኦሮሚያ ደግሞ እህተ ጫልቱ የምትባል ሴትዮ መታለች። በወሬ ደረጃ ነው የሰማሁት። ነገር ግን ብዙ መረጃ ስለ ሴትዮዋ ስለሌለኝ በሌላ ፕሮግራም መለስበታለሁ። እንደዚሁም እህተ ማርያምን የተመለከተ መረጃ ለማቀበል ያህል እስካሁን ድረስ እስር ቤት ነው ያለችው፣ አልተፈታችም። ስለ ጉዳዩ እየተከታተልን መረጃ እናቀብላችኋለን። የጎጃሟ እህተ ማርያም ያው ወጣ እንግዲህ ማጭበርበሯን ቀጥላለች። እንደው እዚች ጋር ለሳልናገር ማለም ፈልገው ለአስር ሰከንድ ያህል የሚከተሏት ሰዎች ናቸው እንደው ምን መመርመር ያለባቸው ብዬ ነው የማስበው። ሴትዮዋ ሳትሆን አምነው የሚከተሏት ሰዎች። እስቲ በዚህ ዙሪያ ላይ ሀሳባችሁን ስጡኝ እና ወደሚቀጥለውና ወደ ዋናው ርዕሴ ልግባ። እስኪ ልጠይቅሽ፣ በውድቅቱ ሌሊት በድቅድቅ ጨለማ አንተን ውድ ልጇን ድንገት ስትቀማ እናት ምናለች ሞትን ስትሰማ? ዶክተር ሆነላት በአንተ እንዳልኮራች ልጅ ያለኝታዬ መኩሪያዬ እንዳላለች ምን ተሰምቷት ይሆን ድንገት ስትለያት? አልቅሳስ ወጣላት እንባስ ወረደላት? ምን አለ አባትህ ልጅ ሞቷል ሲሉት መመኪያ ኩራቱን በሞት ሲያጣው ድንገት እንዴት ችሎት ይሆን የሐዘኑን ብርታት ተምሮ ተመራምሮ ዶክተር በሆነበት ባሳደገው ቤቱ በአስተማሪዎቹ ፊት ልጅ ዶክተር ንጉሥ ተሸነፈ በሞት? የትዳር አጋርሽ የቃል ኪዳን ባልሽን ጨካኙ ሞት ወስዶ ሲያስቀርሽ ብቻሽን እንዴት እሺ ያልሹ መለየትን ችለሽ ሁሉ ነገርሽን ፍቅርሽን ሲያሳጣሽ እምቢ አትይም ነበር በፍቅር አምላክ ብለሽ? አዲስ ሙሽሮች ነን እባክህ አትለየን ገና ያልተኖረ በልባችን ያለ ብዙ ምኞት ያለን ብለሽ ተማጽነሻል። አምላክ እንዲያድነው ሀገሩ የረሳቸው ረዳትም የሌለው እባክህ አድነው መድኃኒት አምላክ ወይ በሕይወት አቆይልኝ ከፍቅሬ እንዳይለይኝ። ስንቱን ድውይ ሲያክም ስንቱን ወገን ሲያድን እርሱ ሕክምና አጥቶ እርዳታን ሲለምን አስተምረሽ አብቅተሽ ያሳደግሽው ልጅሽ በሞት እንዲቀማ ታዲያ ለምን ፈቀድሽ? ይህ ነው የሚገባው ለዚህ ዶክተር ዛሬ? እስኪ ልጠይቅሽ አንቺ መልሽልኝ ኢትዮጵያ ሀገሬ። ይህን ግጥም እንግዲህ ባለቤቱ ዶክተር መስከረም ለባለቤቷ ዶክተር ንጉሥ በትላንትናው ዕለት በሞት ሲለያት የገጠመችለት ግጥም እንደሆነ ሰምተናል። በጣም የሚያሳዝንና ልብ የሚሰብር ነገር ነው። ዶክተር ንጉሥን እኔ ያወቅኩት ጎፈንድሚ አካውንት ተከፍቶ ይህ የምታዩት ፎቶ ተለጥፎ ባለቤቱ ዶክተር መስከረም ለሱ መታከሚያ እያሰባሰበች በነበረበት ወቅት ነው። ሶሻል ሚዲያ ላይ እኛም ሼር አድርገነዋል። በጣም በሚያሳዝን ሁኔታ እንግዲህ ህይወቱ አልፏል። በሶስት ሳምንት ውስጥ ከታመመ ጀምሮ የታመመው የደም ካንሰር ነው። ስለዚህ ለዚህ ህክምና የሚሆን ወጪ ገንዘብ እጁ ላይ ስለሌለ ከተመረቀ እንግዲህ ገና አንድ አመቱ ነው። 7 አመት ተምሮ ህክምና ማለት ነው። ገንዘብ ስለሌለ ገንዘብ ይሰበሰብለት ተብሎ ጎፈንድሚ አካውንት ተከፍቶ ነበር። ግን ያው የፈጣሪ ፍቃድ ሆኖ ሳይሳካ ቀርቷል። ልጁ ህይወቱ አልፏል።
አሁን የብዙ ሐኪሞች ጥያቄ ሆነው ለምሳሌ የቴሌ የመንግስት ድርጅት ነው እንደዚሁም የተለያዩ ባንኮች ንግድ ባንክን ጨምሮ የመንግስት የግል ባንኮች የተለያዩ ድርጅቶች የህክምና ኢንሹራንስ አላቸው በጣም በሚያሳዝኑ ሁኔታ ግን የኢትዮጵያ ሐኪሞች ሲታመሙ የራስ ጉዳይ ነው በራስ ታከም ነው ብዙዎቻችን ይሄን ነገር አናቅም ካመት ከመናን በፊት ጠቅላይ ሚኒስትር ዶክተር አብይን በዚህ ዙሪያ ላይ አናግረውታል ነገር ግን አጥጋቢ መልስ አላገኙም በዚህ ምክንያት ይሄ መዳን የሚችል የ27 አመት ለሀገሪቷ ማገልገል የሚችል ወጣት ልጅ በጣም በአፋጣኝ ሁኔታ ውጪ ሄዶ መታከም ሲችል ገንዘብ ስለሌለው በዚህ መልኩ ህይወቱ አልፏል የብዙ ሐኪሞች ህይወት በዚህ መልኩ ወደፊት እንደሚያልፍ ነው ከዚህ መማር ምን ይችላል ኢትዮጵያ ሀገራችን ደሃ ሀገር ናት በጣም ውስን የሆኑ ሐኪሞች ነው ያሉን እንደውም ያየሁት ዳታ ከአንድ ሐኪም 10000 ሰው መሰለኝ በእንትን ሲቀመጥ ማለት ነው በሬሾ ሲቀመጥ ነገር ግን ለነዚህ ሐኪሞች የመታከም ኢንሹራንስ የላቸውም ስለዚህ ከታመሙ የራስ ጉዳይ ነው በራስ ታከም ነው ይሄ ነገር መቀየር አለበት የብዙ ሐኪሞች ጥያቄ ነው የሁላችንም ጥያቄ ነው ለነዚህ ሐኪሞች እንደማንኛውም የመንግስት ድርጅት የህክምና ወጪያቸውን የሚሸፍን ኢንሹራንስ ያስፈልጋቸዋል ያለበለዚያ እንደዚህ አይነት በጣም አሳዛኝ የሆነ ታሪኮች መፈጠራቸው አይቀርም ልክ እንደ ዶክተር ንጉስ ማለት ነው ዶክተር ንጉስ እንግዲህ 12 አመት ተምሮ ከዛ 7 አመት ተምሮ 1 አመት እንዳገለገለ ነው በዚህ መልኩ ህይወቱ ያለፈው እጅግ ያሳዝናል በተለይ ለቤተሰቦቹ እንዶ አሁን ምን ሰማቸው ነገሮች በጣም ልብ የሚሰብሩ ናቸው በተለይ ለቤተሰብ ለማንኛውም ይሄ ነገር በሱ ሊበቃ ይገባል ከዚህ በኋላ ለሐኪሞቻችን የህክምና ኢንሹራንስ የግድ ያስፈልጋቸዋል ለቤተሰቡ እንደዚሁም ለባለቤቱ ለዶክተር መስከረም መጽናናትን ይስጥ ለህክምናው ማህበረሰብም እንደዛው ታገሉ ይሄ ነገር ይቀየር በሱ ይብቃ ነው የምንለው በመጨረሻም ሳልናገር ማለፍ ፈልገው ነገር የሊባኖስን ጉዳይ ይመለከታል ከሊባኖስ በጣም ብዙ ወጣቶቻችን ስቃይ ላይ እንደሆኑ ያያየን ነው ማዳሞቻቸው የሚያሰሯቸው ሰዎች የኢትዮጵያ ኤምባሲ ፍለፊት እንደ ቃ የታሏቹ ይሄዱ ነውና የኢትዮጵያ ኤምባሲ ደግሞ በጣም ከክፋቱ የተነሳ በሩን እንኳን ከፍቶ ዘይገውቼ ናቸው ብሎ አላስገባቸውምና መንገድ ላይ ወድቀው በር ላይ እንደ ጎዳና ተዳዳሪ ማለት ይቻላል ተኝተው እየተሰቃዩ ነው ያሉት ኢትዮጵያ የየር መንገድ ደግሞ በጣም ይቀልዳል ያለ ያለው ምንድነው ያንድ ትኬት ዋጋ 680 ነው እሱን ካልከፈላችሁኝ ነግነቃለልም ይላል በዛ ላይ ደግሞ ከተመጣ በኋላ እዚህ ሀገር 14 ቀን ኳራንቲን መግባት ያስፈልጋል ለሱ ደግሞ ቢያንስ በቀን 20 30 ዶላር ያስፈልጋል እነዚህ ልጆች ወራይ ደሞዛቸው 150 ዶላር ነው ስለዚህ 7 እና 800 ዶላር ኬት ያመጣሉና መንግስት እኔ አሁን ሁሉ ነገር በጣም ግራ ያጋባ ይመጣል እነዚህ ልጆች 150 ዶላር በአመት እንደሚከፈላቸው የታወቀ እንደዚሁም ደሞዛቸው ከተሰጣቸው በጣም ረጅም ጊዜ እንደሆነ የታወቀ በዛ ላይ ሊባኖን ላይ በጣም ፖለቲካም ይሁን እንደዚሁም ይሄን በሽታ አስመልክቶ ችግር እንዳለ የታወቀ ለምንድን ነው እነዚህ ልጆች ይሄን ብር የሚጠየቁት የሚለው ነገር ሁሉ ጥያቄ ነው ለማንኛውም በአሁን ሰዓት እንደ ብረንዳ ተዳዳሪ እዛ ኤምባሲው ጋር ተጠለለው ነው ያሉት አንዳንድ መልካም ኢትዮጵያውያን እንደዚሁም የውጭ ሀገር ዜጎች ነው የረዷቸው ያሉት ኢትዮጵያ የየር መንገድ ባክህን አንድ ነገር አድርግላቸው ቢያንስ እዚህ ከመጡ መክፈል የሚችሉበትን መንገድ አመቻች ያለበለዚያ ምንድነው ጥቀሙ ነው ምንለው መንግስትም በተለይ ውጭ ጉዳይ ሚኒስትር በዚህ ዙሪያ ላይ ከኩዌት ከሳውዲ አረቢያ ብዙ ልጆች እየመጡ እንደሆነ ያያየን ነው ነገር ግን እህቶቻችንን በትተባበሩ በጣም መልካም ነው በያስባሉኝ ይሄ በጣም አሳሳቢ ሁኔታ ስለሆነ መንግስታችንም በዚህ ዙሪያ ላይ የሆነ ነገር ቢያደርግ መልካም ነው መቼም ለፎቶ ብቻ ሁሉ ነገር መደረግ ስለሌለበት አይዟችሁ ሁሉ ነገር ያልፋል ሁሉ ነገር ለበጎ ነው ጥንካሬያችሁ አይለያችሁ ለሀገራችሁ ተበቃላችሁና እህቶቼ ወገኖቼ አይዟችሁ ነው ምንለው አዲስ አውቶች ነን እንግዲህ ይሄን መረጃ ለናቀብላችሁ ነው የመጣ ነው እስቲ በዶክተር
ንጉስ ዙሪያ የተሰማችሁን ሐሳብ ነገሩን ሐዘናችሁን ግለጹልን እናመሰግናለን ስለአደመጣችሁኝ ተነስተልኝ